official. የህዝብ ተወካዮች ምክር ቤት አፈ ጉባኤው አቶ ታገሰ ጫፎ ለሪፖርተር በሰጡት አስተያየት ምርጫ ቀጣይ ምርጫ የሀገሪቱ ምርጫ በሁሉም ክልሎች ይካሄዳል በሁሉም የሀገሪቱ ክፍል ይካሄዳል ብለዋል። ይሄን እንዴት ነው ትግራይ ውስጥ የሚስተናገደው? አሁን አንደኛ ነገር አቶ ታገሰ የሚመራው የተወካዮች ምክር ቤት ባልተነሳ ጉዳይ የኮቪድ ስጋት ግምት ውስጥ በማስገባት የመንግስት እድሜ ብቻ ሳይሆን የተወካዮች ምክር ቤት እድሜ ራዘም የሚል ድራማ ውስጥ ገብቶ ከህግን በአደባባይ ጥሶ ምርጫ ራዝሞ አሁን ጫናው ሲበዛ ያ ለምርጫ ለመካሄድ ምክንያት ነው ያሉት ኮሮና ቫይረስ በደንብ በተስፋፋበት ሰዓት አሁን ደግሞ ሌላ ድራማ ተፈጥሮ ለኢትዮጵያ ህዝብ ክብር አይደለም አሁን ይሄ ተደረገው ተጽኖ አለ የሚል እምነት አለኝ ከሌሎች አካባቢዎች ከፍተኛ ተጽኖ ስለደረሰ ደግሞ ስልጣን ላይ ያለው ግለሰብ ለራሱ ፍላጎት አዋጪ መስሎ ከታየው ድረስ እንደዚህ አይነት ነገሮች ዩሉንታ የሚባልን ባይዘው ይጠፍቷል አሁን ህግ ማክበር ምናም የሚባለው ነገር እንርሳው ዩሉንታ ዝም ብሎ በባህላችን ውስጥ ይታወቀ የነበረው ዩሉንታ የሚባል ነገር ከሁለት ሳምንት በፊት የትግራይ ምርጫ በሚደረግበት ወቅት የጨረቃ ቤት ስራ ነው ሲል የነበረ ሰው በኮሮና ምክንያት ከልክያለው ስለዚህ ይሄ ህግ ወጥ ነው ሲሉ የነበሩ ሰዎች አሁን ተመልሶ መጥተው ኮሮና የተስፋፋ እንኳ ቢሆንም ከአንዳንድ አገሮች ልምድ እንዳየነው ማድረግ ይቻላል ማለት ነው። ሩቅ መሄድ እንኳን ነበርባቸው ከትግራይ ልምድ እንዳየነው ማለት ይቻላል ነበር። ሌላ ሀገር ሄዳል ነበርባቸው ኢትዮጵያ ውስጥ ማድረግ እንደምንችል አሳይተናል። ታገሰ ያው ክቡር አፈ ጉባኤው ይሄንን ሲሉ ምንድነው ያሉ ያሉት እግዚአብሔር ይችላል የሚያውቀው ምርጫ ላለማድረግ ተብሎ ምርጫ ለማድረግ ወሰኑት ደግሞ ለበሽታ ምናም ሲባል አይደለም ለአንድ ግለሰብ የለየለት አምባገነንነት መሰረት ለመጣል በተደረገ እንቅስቃሴ ውስጥ የድራማ አካል ሆኖ የገባ ኃይል አሁን መልሶ ትግራይ ውስጥ ይደረጋል። ትግራይ ኮሚሽን አቋቁሞ ምርጫ አድርጓል። 2.7 ሚሊዮን ህዝብ ወጥቶ ቮት አድርጓል። በምን ሞራል ብቃት ነው ድራማ ነው ብለሽ ካላመንሽ በስተቀር አመል ነው። እነዚህ ሰዎች ሁሉንም በድራማ መልኩ ስለሚያስገዱት የትግራይ ህዝብ ያደረገው ምርጫም ድራማ ነው የሚል እምነት አላቸው። ለህዝብ አክብሮት ቢኖራቸው ኖሮ ይህን የሚያክል ህዝብ ያደረገውን ምርጫ በሚመለከት እንዴት ነው መስተናገድ ያለበት የሚል ሲሪየስ የሆነ ዲስከሽን ተደርጎ ዲያሎግ ሀገራዊ ዲያሎግ እንደውም መታሰብ ያለበት ይህን ማድረግ ከቻሉ እውነት እንደሚሉት ኮሮናን ተቋቁሞ ምርጫ ማድረግ ከቻሉ እውነትም ጥፋቱ የኛ ነበር ማለት ነው የሚል ንስሐ ገብተች ነው በአደባባይ ስህተት ነበር ውሸት ነበር ምንም ባልነበረበት ጊዜ ያደረግን ብለው ያስወሰኑ ሰዎች አሁን ኮሮና ምናልባት በተስፋፋበት በከፋ ደረጃ በደረሰበት ሰዓት ላይ ምንም የተለየ የመከላከል እንቅስቃሴ ይደረግ ባልሆነበት ተመልሶ መጥቶ ምርጫ አደርጋለሁ ብሎ እንደዚህ አይነት ስላቅ ህዝብ ላይ ተመልሶ ትግራይ ምርጫ ይደረጋል ትግራይ የክልል ምክር ቤት ምርጫ ከአምስት ዓመት በኋላ ነው የሚደረገው። እዚህ ላይ ምንም ጥርጣሬ ሊኖር አይገባም። ፈቃጅ ታገሰ ጫፎ ሊሆን አይችልም፣ አብይ አህመድ ሊሆን አይችልም። በኢትዮጵያ በሀገር ደረጃ ምርጫ ከተደረገ መደረግ አለበት ብለን እናምናለን። ህገ መንግስቱን መሰረት አድርጎ ህገ መንግስቱን ጥሰው የግለሰብ አምባገነንነትን ለመትከል የፈለጉ ጥቂት ግለሰቦች የሚመሩት ድርጅት በሚመራው መልኩ አይደለም ምርጫ ሊደረግ የሚችለው እዚህ ሀገር ውስጥ አገሪቱን ወደ እስር ቤትነት ከቀየርክ በኋላ የአገሪቱ አይሁድሴ አገሪቱ ውስጥ አሉ የሚባሉ ተቃዋሚዎች በዋናነት 90% የሚባሉትን አስረህ አደረግክ በኋላ ምርጫ አደርጋለሁ የሚል ጨዋታ ኤንድ ድፍረታቸው ታገሰ ጫፎ ክቡር ታገሰ ጫፎ የሚመሩት ተወካዮች ምክር ቤት 2.7 ሚሊዮን ህዝብ አንድ አካባቢ አንድ ክልል ላይ ማግኔት የሚያስችለው ቁመና የለውም። አሁን ህዝብ ለማነጋገር የሚያስችለው ቁመና የለውም። በምን ስለት አባል ስለተጨመረልሽ ቤት ስለተሰጠሽ በፓርላማ አባል ተብለሽ ስለዚህ የኛም ስልጣን ተራዝሟል ተብለሽ ስለተሰጠሽ የዚህ ድራማ አካል ሶ እነሱ በሚያስቡት ድራማ ልክ ነው የትግራይ ህዝብ ድራማ የተጫወተ ብሎ ነው የሚያምኑት። የትግራይ ህዝብ ሲሪየስሊ ነው ምርጫውን ያካሄደው። ሲሪየስ ህዝብ ሲሪየስ አላማ ኖሮት የከፈልኩለት ነው ብሎ ነው ምርጫ ያደረገው። ሶ ለክቡር አቶ ታገሰም ለክቡር ማነው አቶ አብይ አህመድም ፈቃድ የሚተው አይደለም ትግራይ የተደረገው ምርጫ። ሶ በቀላል ቋንቋ
የትግራይ ክልል ምርጫ በሚመለከት ከአምስት አመት በኋላ ነው እንደቀናኘው ኢትዮጵያ ውስጥ የተሻለ ምርጫ ማካሄድ የሚያስችል ኢንቫይሮንመንት ከተፈጠረ በፌደራል ደረጃም ይደረጉ ጉዳዮች ካሉ እና ያለ ከተፈጠረ እነዚህ ምክንያቶች ግን አብይ በፈለገ ሰዓት የሚከለክለው አብይ በፈለገ ሰዓት በሚነሳው ምርጫ ውስጥ አይደለም በፌደራል ደረጃም እንደሳተፈው ይሄ ያለቀለት ጉዳይ ነው ትግራይ እኔ አሁን መቼ እንደማረግ እንደፈልጉ አላቀም ምንም የሚታወቅ ነገር የለም ተጽኖ ስለደረሰባቸው ዓለም አቀፍ ተጽኖ አለ ሳፍራል ምክንያቱም የላኳቸው ሰዎችም ሳይቀር እና አብይ የሰሩት ያለው ስራ በጣም እንትን ነው የሚያስደነግጥ ነው ማለት በጣም የተማመንሽበት ሰው ብዙ ነገር ሲያበላሽ በአደባባይ ላይ ዲፌንድ ማድረግ በጣም ያቅትሻል ሶስቱ ስላቃታቸው አሁን ምርጫ እንደምን ማርጋ አርግ ነው የሚሉት አሁን ያነሱልናል የውጭ ዲፕሎማቶች ያነሱ ያሉ ምን ነው ሁሉም ስራ አስፈጻሚ ምርጫ ላይ ክልል ምርጫ ላይ ተሳተፈ አዲስ አበባ ተሳተፉ ነው ነው የአዲስ አበባ ምርጫ በአንድ ሰው የፍላጎት ላይ ተመስርቶ የሚደረግ የሚከለከል በሆነበት ሁኔታ አዲስ አበባ ምርጫ ማለት ሀገር አቀፍ ምርጫ የሚባለው ምን ይሆናል ብለን ነው በምን ላይ ተመስርተን ነው ምርጫ እናረጋለና አስኪክስ እነሱን እንጠብቅ ምን ነው አይጠብቅም አሁን we have spoken loud and clear ትግራይ has spoken loud and clear ምርጫ አድርገናል የምርጫው ውጤት ሌላ ትግራይ ውስጥ ሌላ ምክንያት ካልተገኘ በስተቀር ይገኛል የሚል እምነት የለኝም ይሄ አሁን ያለው የክልል ምክር ቤት ነገም እናቋቁመው መንግስት ለአምስት አመት የተመረጠ መንግስት ነው ከዚህ ሁነት ጋር መታረቅ የማይችል ኃይል ካለ ላዝንለት ብቻ ነው ይችላል ምንም ላደርግ አልችልም እንዳልኩሽ ኩራ ያው እስከ መስከረም 25 ቢነስ ምብዛም የተመረጠ የተወካዮች ምክር ቤት ስለሆነ ያው ክቡር አቶ ታገሰ ጫፎ ያልኩ ነው የምናገረው ክቡር አቶ ታገሰ በማያውቁት ጉዳይ ጥብቅና ባልቆሙለት የህዝብ መብት ጉዳይ እሳቸው willfully ፈልገው በገቡበት ድራማ ልክ የትግራይን ህዝብ ሲሪየስ ምርጫ ባይተነቱን ጥሩ ነው ለእሳቸውም ይጠቅም አይደለም ለንቅልፋቸውም ይጠቅም አይደለም ነው ሌላ ነገር እንኳን ለመኖሪያ ቤት ለኑሮ ለምናምን ይጠቅማቸው ይሆናል ለዚህ አይነት እምነት ለንቅልፋቸው ግን ጥሩ ነው ያለው ኦፊሻል ዛንድሮ ኦፊሻል